አዲስ ሙዚቃ ሰማችሁት? የቴዲ ከዘፈኑ ስንኝ ላይ እስቲ አንዱን ትልኝ። ልቤ አንቺን ወዶ አይቀርቡ ነው በባዶ ቸበለ ዋረ ቸበለ በለጠ ሸቲ ነው ያው ሙዚቃ ጓር እሱ ጭፈራ ነው አባት። ስልክ እያወራሽ ነው አባ። ሰላም በልልኝ። ያው ስልክ የምታወራው ነው። ሰላም እያለ ነው። እስኪ እስራኤል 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 ዳንሳንን ሳንጃው ምንድን ነው? የጎርጊስ አሰልጣኝ ነው መሰል። ማን ሳንጃው? አዎ ሳንጃው ጠባይ ምርጥም ማለት ቢላዋ ነው። ሰላም እንዴት ናችሁ? የቻናሌ ቤተሰቦች ያላችሁበት ሰላም፣ ፍቅር፣ ጤና፣ ደስታ ይስጣችሁ እያልኩ ሰሞኑን አነጋጋሪ የሆነው ነጠላ ዜማ በ24 ሰዓት ውስጥ 1 ሚሊዮን ቪው በማግኘት ሪከርድ የሰበረው የቴዲ አፍሮ ነጠላ ዜማ እንዴት ነበር፣ የአዲስ አበባ ህዝብ እንዴት ተቀበለው የሚለውን የተለያየ ቦታ እየተዘዋወረን አብረን እናያለን። በተጨማሪም አዝናኝ ጥያቄዎች አዘጋጅቻለሁ። ምን ይመስላል የሚለውን ቪዲዮ እንድትከታተሉ ጋብዛችኋለሁ። ቪዲዮ ከተመቸ ላይክ፣ ሼር፣ ኮሜንት ማስቀመጣችሁን እንዳትረሱ። ለቻናሌ አዲስ የሆናችሁ ደግሞ ሰብስክራይብ አድርጉ። ወደ ፕሮግራሙ ልውሰድ። ማን ልበል ስም? ሰርሲት ይባላለሁ። አብራም ታረቀኝ ይባላለሁ። ከበ ይባላለሁ። ስልክ እያወራሽ ነው አባ። ሰላም በልልኝ። ያው ስልክ የምታወራው ነው። ሰላም እያለ ነው። እስኪ ሰላም እያለ ነው በለው። ስሜ ሸዋስ ይባላል። ቻፒ ቻፒ ነው የሚባለው። ትግርኛ ስም? አዎ ትግርኛ ስም። በትግርኛ ነው ቻፒ? አዎ በትግርኛ ነው። እኔ ስሜ አይደለም የእኔ በቃ ሁለተኛ ስሜ ነው። ሁለተኛ ስሜ ዋናውን አልፈለግም። ዋናው ልንገር? እሺ መራዊ ነው ስሜ። መራዊ ስሜን አልነገርኩም። አፍትሽ ነው? አፍትሽ። እስራኤል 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 ዳንሳንን ይሸዋስ ፈቃደኛ ስለሆንክ እናመሰግናለን። አይ ቲንክ ከኤርትራ ነው የመጣው። አዎ ከኤርትራ ነው የመጣው። ያው ኢትዮጵያና ኤርትራ ያላቸው ወንድምነት ቤተሰባዊ ነው እና እኔ ብዙ ቆይቻለሁ። አንድ አራት ዓመት ቆይቻለሁ። በጣም ነው የምወደው። ጸጉር ቤት ያለ? አዎ የእኔ ነው። ስራ ላይ ነህ? እንዴት ነው? ሰላም ነው? ደህና ነው። ይዟል እኮ አዲስ ሙዚቃ ሰማችሁት? የቴዲ እንዴት ነው? እንዴት አያችሁ? አሪፍ ነው። አሁንም እሱን እየሰማ ነው። በጣም ደስ ይላል። ሰምቻለሁ። ዋላ አርፍ። አዎ ሰምቻለሁ። በጣም ቆንጆ ነው። አዎ ቆንጆ ነው። ከጠበቅኩት በላይ አደምጫለሁ። አደምጫለሁ። በጣም አሪፍ ነው። በጣም አሪፍ ነው። ወቅታዊ የሆነ ዘፈን ነው። በጣም አሪፍ ዘፈን ነው። ቴዲ እኮ ያው ወቅት ጠብቆ የሚያመጣቸው ነገሮች በጣም ህዝብ ወኔ ቀስቃሽ ናቸው። ወቅታዊ ወኔ በጣም ጨፍሬያለሁ። ከልጄ ጋር ጨፍሬያለሁ። ቤት ቸበለው ቸበለው ከዘፈኑ ስንኝ ላይ እስቲ አንዱን ትልኝ። ልቤ አንቺን ወዶ ታድሎሻል። አንቺ ውዴ አይቀርቡ ነው በባዶ ሌያ ሌያ ቸበለው። አረ ቸበለው ሁለት ጊዜ ይላል። ያ ኦንቸሮ ጎታ ማርጤ ስንዩ አላስታውሰው ግን ቆንጆ ነገር አለ። ቆንጆ የእውነት ቆንጆ መልእክት አለ። አሁን ቢዚ ነኝ እና ብዙ አላዳመጥኩትም። እኔ እኮ በቃ ትንሽ ማለት ብዙ አማርኛ ግን የአባይ ነው። በጣም ስለ አባይ ነው። ስለ አባይና ስለ ግብጽ የነበረ ጉዳይ ነው። በጣም ስለ ግብጽ ብሏል። ብሏል። እቺ ምስር ምናምን የሚል ምን ይላል? ምስር የሚል ምስር ምንድን ምስር? ግብጽ ነች። ምስር ማለት ለነ ግብጽ ማለት ነው። ግብጽ ምስር ነች። ለእነዚህ ያለው ትንሽ ነካት አድርገዋል። ምስር ማለት ግብጽ ማለት ነው። ቴዲ እንዳይሰማ ሳንጆ ጸባይ መጥ የሚል ስንኝ አለው ሙዚቃው ላይ ማለት ነው። እና ምን ለማለት ፈለ እንጂ የጎርጊስ አሰልጣኝ ነው መሰል። ማን ሳንጆ? አዎ ሳንጃ ሰክተ የጨበጣ ውጊያ ስታደርግ በሳንጃ ይወጋ ነው ጦርነቱ የምታካሄድ እና ሳንጃ ያ ነው። ሳንጆ መሳሪያ ነው። መሳሪያ ነው። ምናልባት የሰው ስሙ ሊሆን ይችላል። ሳንጃው ግን ሊሆን ማቆ መሳሪያ ነው። እዛ ስንኙ ላይ ያለው ከመሳሪያ ጋር ነው። ጸባይ አይመርጥም ይላል። አይመርጠም። በጸብ ለመጣብህ ማንኛውንም ነገር ታጠቃበታል። ስለዚህ ሳንጃው ማለት ሰው ነው ማለት ነው። ሰው አይደለም። እንዴት ስለሱ ነገርኩህ እኮ ሳንጃው መሳሪያው። ሳንጃው መሳሪያው። ስለዚህ የመሳሪያ ስም ነው የተጠቀመው ማለት ነው።
አዎ እንደዛ ነው። አይዝ በዚህ ጊዜ ሳንጃ የለም ብዬ ነው እና ሳንጆ። አዎ በዚህ ጊዜ እኮ ምልኛ አሁንም እየተጠቀምንበት የድሮውን እኮ ነው ያባ ጎራዴ እንላለና እነ ጣሊያን ያሸንፈው ጎራዴ እኮ። ስለዚህ በዛም ጀግና ነን ነው፣ በዘመናዊ መሳሪያም ሳይሆን በዛም እኛ ጀግና ነን ለማለት ፈልጎን። ሳንጆ ማለት ጀግና ነን። ሳንጃ ጀግና ሳይሆን መሳሪያም ሳንጃው አይመርጥ በተጠቀምክበት ያጠቃላል ነው። ሳንጆ ማለት እንደዛ ቢላ ነገር ነው። ሳንጃ ማለት በእኛ ቢላ ማለት ነው። በትግርኛ ሳንጃ ማለት የጦሩ የሚይዙት ቢላ ነገር ነው። ቢላ ነው። ስለዚህ ቢላ ሰው አይመርጥም ነው እያለ። ቢላ አይመርጥም ነው። ሰው አይመርጥም ማለት ነው ይመስለኛል። እኔ የጊዮርጊስ እግር ኳስ ለመደገፍም ሊሆን ይችላል። ሚወጋ ነው ሳንጃው። ጸባይ አይመርጥም ማለት ቢላዋ ነው። ቄጥም ሚወጋ ነው። ወቅተ ታውቃለህ? ብዙ ጊዜ ማለት ያው ቆንጮራ ነገር ነው አይደል? ቆንጮራ አይደለም እንደ ጩቢ እንትን ምናምን ሾክ ምናምን ይቆርጣል። ስለዚህ ገጀራ ነገር ነው። ገጀራ ይባላል። ገጀራ ነው። ጎራዳ ነገር ያው ሳንጃው ጎራዳ የሚል በፊትም እሱ ዘፍነው የለ። ኦኬ ኦኬ። ያው ከዛም ሳስበው ያው እንግዲህ ታሪክን ወደኋላ ያለፈውን ነገር ለመግለጽ ነው እንግዲህ። እስራኤል ዳንሳ ግን ጎበዝ ታጠፍ ብለህ አባይ በመሞላቱ ምን ተሰማችሁ? ያው አዲስ ህይወት ነው። አዲስ ምዕራፍ ነው ይሄ የምንለወጥበት ወደፊት የምናድግበት በቃ አዲስ የሆነ ተርን ያደረገ ነው። እንግዲህ በዚህ በእኛ ዘመን መሰራቱ መገደቡ በቃ እድለኞች ነን። በጣም ደስ ይላል። በጣም ደስ ብሎኛል። እንግዲህ ያው አንጎራጉራለሁ አባይ እንትን ይላል። ስለ አባይ የሚሰማኝ ስሜት እንትን በማለታችን እንደ ትልቅ ድል ቆጥረን ነገ ደግሞ ሌላ የተሻለ ስራ ለመስራትና ሌላ ግድብ ገድበን ሀገራችንን ለማልማት እንዲተጉ ያው መልእክት አስተላልፈ። በጣም ደስ አንተ በጣም ደስ ምል ስሜት ነው የተሰማኝ ያለው ግጥም በጣም አሁን ደስ ይለኛል እየገመታለሁ። አንተ ምን እናም እነሱ ነው በቃ አንተ በጣም ደስ ይለኛል። ምንድነው እነሱ ያሉት? በቃ ስም ስለአባውና ያው በጣም ደስ ብሎኛል። ሀገራችንም ያው ወደፊት ስለምትቀየር ሃይድሮኤሌክትሪካል ፓወርም እናገኛለን። ምን ካል ፓወር ሃይድሮኤሌክትሪካል ፓወርም ያው እንግዲህ ከዚህ በኋላ እያመነጨ ከሄደ ያው ፓወር ለውጭም እያሸጥን ጥቅም ስለምናገኝ በጣም ሁላችንም ያው መደሰት እየተደሰት ነው። አባይ ማለት ያው እንግዲህ ያው የሀገራችን ሀብት ነው። ለወደፊቱ ለስራትም ጥሩ ነው፣ ለእኛም ጥሩ ነው። ለኢትዮጵያ ለእኛ ኩራት ነው። ስለዚህ በጣም ደስ የሚል ነገር ነው። እስከ ፍጻሜ ድረስ ሁላችን ተታግዘን መስራት አለብን። ደስ ብሎናል፣ እግዚአብሔር ይመስገን። መጨረሻው እንግዲህ ያሳምራል። በዚህ አጋጣሚ እስኪ ለግብጾች ብታስተላልፈው መልእክት ካለ። ልቦና ይስጣችሁ፣ ከዚህ በላይ በቂያችሁ ነው። ከበቂ በላይ የሚገባችሁ ተሰጥቷችኋል እና ሰላም። ግብጾች ረፉ ነው። ሳንጃው ጸባይ አይመርጥም ያለውን ያው ለእነሱ ጋብዣለሁ። ሳንጃው ጸባይ አይመርጥም። ግብጾች ሰምታችኋል። ሳንጃው ጸባይ አይመርጥም። ለኢትዮጵያ ሕዝብ ከዚህ በኋላ ባለው ምንድን ነው ማድረግ ያለበት ብላችሁ ታስባላችሁ? እንደ ወጣት አሁን የተለያየ ቦታ ላይ ወጣቶች ችግር እየፈጠሩ ነው ያለው አይደል? እናንተ ደግሞ እንደ ሀገር ዜጋ ምን ታስተላልፋላችሁ እንደዚህ አይነት ተግባር ለሚፈጽሙ ወጣቱ? ማለት በተለይ ወጣቱ ኃይል በቃ አንድ ሆኖ ከሰላም ጋር ሁሉም ነገር መሆን አለበት። ለሀገር ሉዓላዊነት ለልማትም መቆም አለበት ብዬ መልእክት አስተላልፋለሁ። በጣም ደስ ይላል። ተኝቷል? አዎ። ያው ከዚህ በፊት ብዙ ነገሮች ተፈጽሟል። በእርግጥ ያው ረብሻም ተፈጥሮ ያው የሰው ነፍስም ጠፍቷል፣ ንብረትም ጠፍቷል። ያም ጉዳት ከእንደገና እንዳይሆን እኔም እንደ አንድ ግለሰብ ሆኜ ስናገር በቃ ግዴታዬን በቃ ብወጣ ደስ ይለኛል። በጣም ደስ ይላል። እናመሰግናለን እስራኤል። እሺ እስራኤሎች አልተቻላችሁም፣ ያኛውም አልተቻለ። ለኢትዮጵያ ሕዝብ የሚለው እኔ ሁሌ ማለት አሁን መጣላቱ ምናምን ቀርተው በሰላም ስትኖሩ በጣም አሪፍ ነበር። እኛ ደግሞ እንደ ሀገር አይተን ከእናንተ ጋር አብረን እንኖራለን ይላለሁ። በጣም ደስ ይላል። ፍቅረኛ አለች? የት ነው ያለች? ሌላ ከተማ። ስንት ፍቅረኛ አለ? ሁሉም ፍቅር አለ። ሁሉም ፍቅር። አሁን በዚህ ቻናል የተለያዩ ኤርትራውያን፣ ኢትዮጵያውያን በተለያየ ቦታ ላይ ሆነው ይህን ፕሮግራም ይመለከታሉ እና ለዜጎች ጭምር የምታስተላልፈው መልእክት ካለ እድሉ። በቃ እኔ የሚለው ሁሌ በቃ ሰው ሆነው
በቃ በፍቅር መሆን አለበት ይላል። ሰው የትም ይኑር እንጂ ፍቅር ነው የሚያስፈልግ። ፍቅር ነው የሚያኖረው፣ ሌላ የሚያኖር ነገር የለም። ከሰው ጋር ከተገባባ ትኖራለህ፣ የትም ይሁን ማለት ነው ትኖራለህ። በጣም ደስ ይላል። ቴዲ በጣም በርታ፣ ወቅታዊ ዘፈን ነው፣ ደስ ይላል። ዘፈኑ በጣም ደስ ብሎኛል፣ ለእኛ ማለት ደስ ብሎኛል። ቴዲ ትግርኛ ያወጣውን ዘፈን አዎ ሰምቻለሁ። የኛ ሀገር ማለት ነው። አዎ ሰምቻለሁ። ዳላክ ነው። ዳላክ ትግርኛ ነው። ዳላክ ትግርኛ ነው። ትግርኛ ያለው ትንሽ ነው። አይ በቃ ማለት እኔ ችግሬ ብዙ ዘፈን ደህና ነኝ። አንዳንድ እኔ ማስ እንደዛ ሴ ማለት ደንበኛ አስቆም ነው። ችግር የለም፣ ችግር የለም። አንተ ምንም አትልም። በትግርኛ የዘፈኑ ዘፈን አልሰማሁትም። በድሮ የነበረው ቴዲ አፍሮ እንወዳለን። ጥሩ መልእክት ነው ያለው። በዚሁ ቀጥል። ቴዲ ወዳለሁ፣ አከብርሃለሁ። ማድረግ ያለበትን የሚያደርግ ነው። ስሜቱን የሚገልጽባቸው ሀሳቦች በጣም አሪፍ ናቸው። ግጥሞቹ ዝም ብሎ የዘፈን ግጥሞች አይደሉም። ልክ መድብል ያነበብኩ ያክል ነው። እኔ የግጥም መድብል ያነበብኩ ያክል ነው የሚሰማ የእሱን ሙዚቃ ሳዳምጥ እና አለኝታችንና እንወዳለን። ውዶቼ ቪዲዮን ያያችሁትን ይመስል ነበር። ቪዲዮ ከተመቻችሁ ላይክ፣ ሼር ማድረጋችሁ እንዳትረሱ። ለቻናሉ ደግሞ አዲስ ሆናችሁ ሰብስክራይብ አድርጉ። ቀጣይ በሌላ ቪዲዮ እስከምንገናኝ ሰላም ሁኑ። አበሻ ቪዴ ቆንጆ ቆንጆ ቆንጆ